አርዕስተ ዜና 168 ኢያማንያን ተጠምቀው የስላሴ ልጅነት አገኙ። ሰላም ጤና ይስጥልን ወደ ኢቲአርት ሚዲያ ቤተሰቦቻችን እንደምንከረማችሁ ከኢቲአርት ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብራችሁን ቆዩ። ሳራው እንደሰነኝ አብራችሁን ቆዩ። 168 ኢያማንያን ተጠምቀው የስላሴ ልጅነት አገኙ። ዲያቆን አቤኔዘር ምረቱ እንደሚከተል ያቀርባል። በጌዲዮ አማሮና ቡርጂ ሀገረ ስብከት በይርጋ ጨፌ ጨርቆ ደብረ መድኃኔዓለም ቤተክርስቲያን 168 ኢያማንያን በብፁዕ አቡነ ገሪማ የሀገረ ስብከቱ ጳጳስ ተጠምቀው የስላሴ ልጅነት ማግኘታቸውን የሀገረ ስብከቱ ዋና ጸሐፊ ሆኑት መልአከ ብርሃን አጥናፉ ማሞ ገልጸዋል። ኢያማንያኑ በማህበረ ቅዱሳን ዲላ ማይከል እንዲሁም ይርጋ ጨፌ ወረዳ ማይከል አስተባባሪነት ለ40 ቀናት ትምህርት ሃይማኖትን ሲከታተሉ መቆየታቸውን በተመሳሳይ የካቲት 17 ቀን 2016 ዓመተ ምህረት በዚሁ ሀገረ ስብከት በወናጎ ደብረ ጽዮን ቅድስት ማርያም ቤተክርስቲያን 170 ኢያማንያን መጠመቃቸውንም አውስተዋል። በእለቱም ብፁዕነታቸውን ጨምሮ የጌዲዮ አማሮና ቡርጂ ሀገረ ስብከት ዋና ስራ አስኪያጅ መልአከ ህይወት ብርሃኑ ክፍሌም መገኘታቸው ተገልጿል። በዚህ ዕለት መጋቢት 24 የደብረ ሊባኖሱ አቡነ ተክለ ሃይማኖት የተጸነሱበት ዕለት ነው። ሰናይት ካሳሁን ዝርዝር አላት። መጋቢት 24 በዚህ ዕለት ጌታችን በቃሉ ሐዲስ ሐዋርያ ብሎ የሾመው የኢትዮጵያ ብርሃኗ የሆኑ የደብረ ሊባኖሱ አቡነ ተክለ ሃይማኖት የተጸነሱበት ነው። እግዚአብሔር አምላካችን ለኢትዮጵያ ሐዲስ ሐዋርያ አድርጎ የመረጣቸው ጻድቁ አባታችን ተክለ ሃይማኖት በሊቀ መላእክት በቅዱስ ሚካኤል አብሳሪነት ከአባታቸው ከካህኑ ጸጋ ዛብና ከእናታቸው ከቅድስት እግዚእ አርያ መጋቢት 24 ቀን ተጸንሰው ታኅሳስ 24 ቀን 1197 ዓ.ም ተወለዱ። ጻድቁ በተወለዱ በሶስተኛው ቀን ከእናታቸው እቅፍ ወርደው አህዱ አብ ቅዱስ፣ አህዱ ወልድ ቅዱስ፣ አህዱ ውእቱ መንፈስ ቅዱስ ማለትም አህዱ አብ ቅዱስ ነው፣ አህዱ ወልድ ቅዱስ ነው፣ አህዱ መንፈስ ቅዱስ ቅዱስ ነው በማለት የፈጠራቸውን አምላክ አመስግነውታል። ወላጆቻቸውም ስማቸው ፍሳ ጽዮን አሏቸው። ይኸውም የጽዮን ተድላዋ ደስታዋ ማለት ነው። የወላጆቻቸው የቀድሞ ስማቸው ዘራ ዮሐንስና ሳራ ይባል ነበር። ቅዱሳን አባቶቻችን እነ አቡነ ተክለ ሃይማኖትና እነ አቡነ ዜና ማርቆስ፣ ሌሎቹም እነ አቡነ ሳሙኤል ዘወገግ፣ አቡነ ህፃን ሞአ፣ አቡነ አኖሪስ ትልቁ፣ አቡነ ገላውዲዮስ፣ አቡነ ማትያስ ዘፈጠጋና አቡነ ቆስጦስ ዘመሃግል የትውልዳቸው መሰረት ኢያሱ ዘሌዋውያን ክፍል ትሆን ዘንድ ከለያት ከኢየሩሳሌም ነው። ስማቸው የጠቀስኳቸው እነዚህ ቅዱሳን አባቶቻችን የወንድማማቾች ልጆች ሲሆኑ ከአዳም ጀምሮ 61ኛ ትውልድ ናቸው። ይኸውም እንዴት ነው ቢሉ ትውልዳቸው ከአዳም ጀምሮ በካህኑ አሮን በኩል የሆነውና ከሌዋውያን ሊቀ ካህን በነበረው የሳዶቅ ልጅ አዛርያስ በንጉስ ሰለሞን ዘመን ከታቦተ ጽዮንና ከብዙ ሌዋውያን ካህናት ጋር ሊቀ ካህናት ሆኖ በኢየሩሳሌም ወደ ኢትዮጵያ መጥቶ አክሱም ተቀምጦ ኖረ። የኦሪትንም ሕግ እየዞረ ለኢትዮጵያ ሰዎች አስተማረ። ትውልዱም በአብርሃ ወአጽብሃና በአባ ሰላማ ዘመን እስከነበረው እንበረም የሚባለው ጻድቅ ድረስ ደረሰ። የእንበረምም ትውልድ ደገኛው ህይወት ብነ በጽዮን ድረስ ደረሰ። ህይወት ብነ በጽዮምም የደማስቆ ምድር ከሚሏት ከወለቀ አገር የመኮንን ልጅ የሆነችው ወለተ ሳውልን አግብቶ አበይድላም ወለደ። አበይድላም በንጉሱ ድልያዥን ዘመነ መንግስት ለ150 ካህናት አለቃ ሆኖ በወለቀ ሀገር የክርስቶስን የወንጌልን ህግ እያስተማረ ብዙዎችን አጠመቀ። እስከ ሸዋ ምድር ድረስ እያስተማረ ወጥቶ በሸዋ ምድር ተቀመጠ። ብዙ አብያተ ክርስቲያናትም አሳነጸ። እጅግ አስደናቂ ተአምራትንም ያደርግ ነበር። በሸዋ ጽላልሽ ተቀምጦ ሲያስተምርም በአንዲት ቀን እስከ 200,000 ህዝብ ያጠምቅ ነበር በማለት ገድለ አቡነ ተክለ ሃይማኖት ይመሰክርለታል። አበይድላ በመጨረሻ በፈቃደ እግዚአብሔር ከሸዋ ጽላልሽ ምድረ ዙረሪ ሚስት አግቶ ሀበነ እግዚእን ወለደ። ሀበነ እግዚእን በበኩረ ጽዮንም ወለደ። በኩረ ጽዮንም ህዝበ ቅድስን ወለደ። እርሱም ነገደ እግዚእ የተባለ ነው። ህዝበ ቅድስን ብርሃነ መስቀልን ወለደ። እርሱም አቃቢነ እግዚእ የተባለ ነው። ብርሃነ መስቀልም ህይወት ብነን ወለደ። እርሱም ሴትን ወለደ። ሴትም ወረደ ምረትን ወለደ። ወረደ ምረትም ዘካርያስን ወለደ። ዘካርያስም የእነ አቡነ ተክለ ሃይማኖትን አባት የሆኑትን 6 ወንድማማች ልጆችን ወለደ። እነርሱም እንድርያስ፣ አርከሊድስ፣ ዘራ አብርሃም፣ ዘራ ዮሐንስ ወይም ጸጋ ዘአብ፣ ቀሲስ ዮሐንስና ቀሲስ ዮናስ ናቸው። እንድርያስም ሳሙኤል ዘወገግን ወለደ። አርከሊድስም ህፃን ሙአን ወለደ። ዘራ አብርሃምም ታላቁን አኖሪዮስን ወለደ። ዘራ ዮሐንስ ወይም ጸጋ ዘአብም ተክለ ሃይማኖትን ወለደ። ቀሲስ ዮሐንስም ዜና ማርቆስን ወለደ። ቀሲስ ዮናስ ደግሞ የፈጠጋሩ ማቲያስና ገላውዲዮስን ወለዳቸው። ገላውዲዮስም የመሃግሉን ቆስጦስን ወለደ። እነዚህ ደጋግ ቅዱሳን በእናታቸው በኩል እንዲሁ በዝምድና የተሳሰሩ ናቸው። ማቴዎስ የተባለው ደገኛ ክርስቲያን የሸዋ ገዢ የነበረ ሲሆን አንድ ወንድ ልጅ መድኃኒነ እግዚእና 3 ሴቶች ልጆችን ወለደ። 3 ሴቶች ልጆችም እምነ ጽዮን፣ ትቤ ጽዮንና
ክርስቶስ ዘመዳ ይባላሉ ሶስቱ እህትማማቾችም ደጋጎችን አባቶቻችን ወለዱልን እመናጽዮን የነዜና ማርቆስን እናት ማርያም ዘመልዳን ወለደች ተቤጽዮንም ህፃን ሙአን ወለደች ክርስቶስ ዘመዳ ደግሞ ታላቁና ኖሪዮስን ወለደች የፈጠጋሩ ገዢ መዳኒ ነክሲ ደግሞ የተክላይማኖትን እናት እግዚአብሔርን ወይም በሌላ ስሟ ሳራን ወለደ አቡነ ተክላይማኖት ከልጅነታቸው ጀምሮ በወላጅ አባታቸው በካህኑ ቅዱስ ጸጋ ዘአብ ግብረ ድቁና ስራተ ቤተ ክርስቲያንን ሲያጠኑ ቆይተው በ15 እና በ22 አመታቸው የእስክንድርያው ሊቀ ጳጳስ ከአቡነ ቄርሎስ ወይም ጌርሎስ ድቁናን ቅስናን ተቀብለዋል። ብፁዕ ቅዱስ አባታችን ቅዱስ ቤተ ክርስቲያንን በወጣትነት እድሜያቸው ያገለገሉ እንደነበር በዚህ ይታወቃል። ከእለታት በአንዱ ቀን አባታችን ከጓደኞቻቸው ጋር አደን ወደ ዱር ሄደው ሳለ ሊቀ መላእክት ቅዱስ ሚካኤል ተገልጦ ታያቸው። ቅዱስ አባታችንም እንዲህ ባለገናናነት የማይህ ጌታዬ ማነህ ባሉት ጊዜ ቅዱስ ሚካኤልም ዘወትር የምጠብቅ ካንተ የማልለየው እናትህና አባትህም ስላንተ ከውሃ ስጥመትና ከምርኮ ያዳንኳቸውን የሚካኤል ነኝ። ከእንግዲህ አውሬ አዳኝ አትሁን፣ ሰውን ወደ እግዚአብሔር ለመመለስ ሰውን በትምህርት የምታድን ሁን እንጂ እነሆ እግዚአብሔር ጽኑ ስልጣንን ሰጥቶሃልና ሙት ታስነሳለህ፣ ድውያን ትፈውሳለህ፣ አጋንንትንም አንተ በመፍራት ይሸሻሉ። ስምህ ፍሳ ጽዮን ይሁን ተክለ ሃይማኖት ይሁን እንጂ ትርጓሜውም ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ማለት ነው አላቸው። ቅዱስ ሚካኤል ይህን ሲነግራቸው ጌታችን በስጋ ከደቀ መዛሙርቱ ጋር እንደነበረ ሆኖ መልአከ መልካም ጎልማሳ መስሎ ታያቸው። ጌታችን ወዳጄ እንዴት ሰነበትክ? ቸራለህን? አላቸው። አቡነ ተክለ ሃይማኖትም ጌታ ሆይ አንተ ማነህ ብለው ሲጠይቁት ጌታችንም እኔ በዓለም መድኃኒት ኢየሱስ ነኝ። በእናት ማህፀን ፈጥሬህ ያከበርኩህ እኔ ነኝ። በተወለድክ በሶስተኛው ቀን አህዱ አብ ቅዱስ፣ አህዱ ወልድ መንፈስ ቅዱስ፣ አህዱ ውእቱ መንፈስ ቅዱስ ብለህ ታመሰግነኝ ዘንድ የምስጋና ሀብት ያሳደርኩብህ እኔ ነኝ። በረሃብ ዘመን በቤት የሚያሻው ምግብ ሁሉ ቂቤው፣ የስንዴው ዱቄት በእናት በአባት ቤት ይመላ ዘንድ በእጅ ሀብተ በረከት ያሳደርኩብህ እኔ ነኝ። ያንን ሰው አንተን በተጣላ ጊዜ በነፋስ አውታር የተሰቀሉት በማልት ጨንገር የገረፍኩት እኔ ነኝ። ውሃ ጠምቶህ በለመንከኝ ጊዜ ከደረቅ መሬት የጣፈጠ ውሃ ያመነጨውልህ እኔ ነኝ። ከልጅነት ጀምሮ እስከ ዛሬ ድረስ ብዙ ታምራትን እያደረግኩ በአንተ እጅ የታመሙትን ያዳንኳቸው እኔ ነኝ። ወደፊትም አደርግልሃለሁ አላቸው። ይህንን ብሎ በእጆቹ ባረካቸውና ንሳ መንፈስ ቅዱስ ብሎ የሾሙትን ሀብት አሳደረባቸው። ዳግመኛ በምድር ያሰርከው በሰማይ የታሰረ ይሁን፣ በምድር የፈታኸው በሰማይ የተፈታ ይሁን። አንተን የሰማ እኔም መስማቱ ነው፣ የላከኝ አባቴም በመስማቱ ነው። አንተን እምቢ ያለ እኔን እምቢ ማለቱ ነው፣ የላከኝ አባቴንም እምቢ ማለቱ ነው። ይህ ስልጣን ቀድሞ ለሐዋርያት ሰጥቷቸው ነበር። ከሐዋርያትም ሹመትን የተቀበለ ጳጳሱ ትሾምና ትሽር ትተክልና ትነቅል ዘንድ ስልጣንን ሰጠ። ይህንንም ያደረግኩልህ የጳጳሱን ቃል በመናቅ አይደለም፣ የፍቅሬን ጽናት በአንተ ገልጽ ዘንድ ነው እንጂ። ሐዋርያት ባልደረሱበት ሕዝብ በመምህርነት እልክ ዘንድ በሚካኤል ቃል አዲስ ስም አወጣውልህ። አንተም በማንኛውም ስራ ከእነሱ አታንስም፣ አዲስ ሐዋርያ አድርጌሃለሁና ሰውን ሁሉ በእኔ ስም እያስተማርክ ታሳምን ዘንድ ሚካኤልም ባሰብከው ስራ ሁሉ ረዳት ይሁን፣ ሁልጊዜ ካንተ አይለይም። በምትሄድበትም ጎዳና ሁሉ እርሱ መሪ ይሁን፣ እኔም ባለ ዘመን ሁሉ አልለይህም ካላቸው በኋላ ሰላምታ ሰጥቷቸው አረገ። ብፁዕ አባታችን እጅ ነስተው ለእኔ ለሀጣኑ የማይገባኝ ሲሆን የሁሉ ጸጋ የሰጠኸኝ ስምህ በሰማይ በምድር የተመሰገነ ይሁን አሉ። ከዚያም ቀን ጀምሮ ሀብተ ኃይልን የተመሉ ሆኑ። ወደ ቤታቸው ተመልሰው ያላቸውን ሀብት ንብረት ሁሉ ለቤተ ክርስቲያን ለድሆችና ለጦም አዳሪዎች ሰጥተው ጨረሱ። ከዚያም አቤቱ ጌታዬ ኢየሱስ ክርስቶስ ሆይ የመንግስተ ሰማያት በር ትከፍትልኝ ዘንድ እነሆ ቤቴን እንደከፈተ ተውኩ ብለው ቤታቸውን እንደተከፈተ ትተው ወንጌልን ለማስተማር ወጡ። ጻድቁ አባታችን በሀገራችን ኢትዮጵያ እየተዘዋወሩ ህዝቡን ከኃጢአት ወደ ገቢረ ጽድቅ፣ ከክህደት ወደ ሃይማኖት ስለመለሱት በዚህም የተነሳ የኢትዮጵያ ብርሃን ተብለዋል። ለእግዚአብሔር ምስጋና ይሁን። እኛም ከከበሩ ቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ለዘላለሙ ትሁን አሜን። ነገረ ክርስቶስ በሚል አብይ ርዕስ በኦሮምኛ ቋንቋ ልዩ የቦሩ ሜዳ ጉባኤ በአዳማ ከተማ ተካሄደ። ዲያቆን አቤኔዘር ምረቱ እንደሚከተለው ተመልክቶታል። ነገረ ክርስቶስ በሚል አብይ ርዕስ በኦሮምኛ ቋንቋ ልዩ የቦሩ ሜዳ ጉባኤ በአዳማ ከተማ መጋቢት 22 2016 ዓ.ም ተካሄደ። ቦሩ ሜዳ የፊት ለፊት የጥያቄና መልስ መድረክ በማህበረ ቅዱሳን ቴሌቪዥን በአማሮና በኦሮምኛ ቋንቋዎች የሚዘጋጅና ተመልካቾች በአካል የሚጠይቁበት በየሶስት ወሩ የሚከናወን ልዩ መርሃ ግብር ነው። በኦሮምኛ ቋንቋ ሁለተኛ ዙር ጉባኤም ትላንት በማህበረ ቅዱሳን ቴሌቪዥንና በማህበሩ የአዳማ ማዕከል አስተባባሪነት ተከናውኗል። በመርሃ ግብሩ ላይ የክርስትና መሰረቱ ማን ነው የሚሉና ሌሎች መሰል
የነገረ ክርስቶስ ጥያቄዎች ተነስተው በመምህራኑ ማብራሪያ ተሰጥቷቸዋል። በእለቱም የመስራቅ ሸዋ ሀገረ ስብከት ተወካይን ጨምሮ ሊቃውንተ ቤተክርስቲያን ጥሪ ተደረገላቸው እንግዶች የማይክሎ አባላትና ምዕመናን ተሳትፈዋል። ዛሬ በዚች ዕለት የእስክንድርያው ሊቀ ጳጳስ አባ መቃርስ ያረፉበት ዕለት ነው። ተጨማሪ ያለን በዚህ ቀን በእስክንድርያ ለተሾመ አባታችን ሊቀ ጳጳስ 59ኛ የሆነው ቅዱስ አባት የእስክንድርያስ ሊቀ ጳጳስ አባ መቃርስ ያረፈበት ዕለት ነው። ይህም የከበረ አባት ሳብራ ከምትባል ሀገር ነው። ከታናሽነቱ ጀምሮ ይህንን ዓለም ንቆት የምንኩስና ልብስ ሊለብስ ወደደ። ወደ አስቄጥስ ቤተክርስቲያን ውስጥ መነኮሰ፣ በተጋድሎም ተጠመደ። ከእርሱም በጎ ስራዎችና ትሩፋቶች ተገልጸው ታዩ። ከእርሱም አስቀድሞ የነበረው ሊቀ ጳጳስ አባ ቆስሞስ ባረፈ ጊዜ ኤጲስቆጶስነቱን ይሾም ዘንድ በአንድ ምክር ተስማምተው ለእስክንድርያ ሊቀ ጳጳስ አድርገው ያለ ፍቃዱ ሳይወድ በግድ ሾሙት። ወደ እስክንድርያ ይዘው ሲሄዱ እግረ መንገዱን ከተወለደባት ሀገር ደረሰ። እናቱም በዚያ በህይወት አለች። እርሷም የዚህን የኃላፊውን ዓለም ክብር የምትጠላ እግዚአብሔርን የምትፈራ እውነተኛ ሰው ናት። ወደ እርሷ እንደመጣ ስለ እርሱ በሰማች ጊዜ ልትቀበለው አልወጣችም። ነገር ግን እርሱ ራሱ እርሷ ወዳለችበት ቤት ገባ። ተቀምጣም ትፈትል ነበር። በሰላምታም ልትገናኘው ያልተነሳችው ያላወቀችው መስሎት እኔ ገሌ ልጅሽ አይደለሁንም? ለምንድን ነው ሰላምታ አትሰጭኝም ወይም አላቀፍሽኝም አላት። ወይስ አላወቅሽኝም አላት። እርሷም እኔ ሳውቅ ያለው ራስን ያላወቅ አንተ ነህ። በዚያ በሊቀ ጳጳስ ክብር ሆነ ከማይ ሞትን ተገንዘብ ባይ በወደድኩ ነበር። ካሁን በፊት የምትጠይቀው በራስ ኃጢአት ብቻ ነበር። ከዛሬ ጀምሮ ግን በምእመናን ሁሉ ኃጢአት ነው ብላው መለሰችው። ከዚህ በኋላ ሁለቱም በአንድ አለቀሱ። ይህም እናቱ የተናገረችው ነገር በልብ አደረ። ስለ ራሱ ድህነትና የምእመናኑን ነፍሳቸውን ለማዳን መጽሐፍትን በማስነበብ በመምከርና በመግሰጽ እያነቃ ሲታገል ኖረ። ደግሞ በእውነተኛ ካህናት ምስክር በቀር ካህናትንና ኤጲስቆጶሳትን ከመሾም የሚጠነቀቅና የሚጠበቅ ሆነ። ከቤተክርስቲያንም ገንዘብ የማይገባው ምንም አይወስድም ነበር። ኤጲስቆጶስነትን፣ ቀሳውስትን፣ ወገኖቻቸውን ጥቅም ባላቸው በቅዱስ መጽሐፍ ቃል በመምከር ይጠብቋቸው ዘንድ ያዛቸውም ነበር። በሰላምና በጸጥታ ሆኖ በማርቆስ ወንበር 20 ዓመት ኖረ። በሹምም ወራት አብያተ ክርስቲያናትን ተቃንተው ተስተካክለው ያለ መቋረጥ በጸሎትና በቅዳሴ ተሰርተው አገልግሎት ሲሰጡ ኖሩ። ከዚህም በኋላ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛም በከበሩ ቅዱሳን ጸሎት ይማረን፣ በረከታቸውም ከኛ ጋር ለዘላለሙ ይሁን አሜን። የዕለቱ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያቸው የቆየው ሳራ ወንድሰነኝ። የኢቲአርት ሚዲያ ዝግጅቶችን ከዩቲዩብ ባሻገር በፌስቡክ፣ በዋትሳፕ፣ በኢንስታግራም፣ በቲክቶክ እንዲሁም በቴሌግራም ኢቲአርት ሚዲያ በሚል ስያሜ ያገኙናል። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ። ሰላም።